ሙሴ በራሱ አይ እንጨት እባብ እባብ እንጨት ሲሆን ውሃ ደም ሲሆን እጁን እግዚአብሔር ለምጽ እንደሆነ አዘዘው መልሶ እጁ ሆነ። እጅ ሴት ደግሞ ለአንድ ደቂቃ ብቻ በክርስቶስ ኢየሱስም ለአንድ ደቂቃ ብቻ የእግዚአብሔር ክብር አይኖቿን እውር እንዲያደርግ ጸልያለሁ። አሜን። ምንድን ነው የምታይሽ? አይታየኝ። እዩ፣ ይታያል። አይታየኝ። እንድታያዘ አሁን እንድታያዘ ከዚህ በኋላ የአፋችሁ ቃል ተራራን ያንቀሳቅሳል። አሜን። ጽቁና አሜን በሉ። አሜን። አንድ ሰው ጮሆ አሜን ይበል። አሜን። አላመንክ እግዚአብሔር ከዚህ ጉባኤ ውስጥ ትውልድ እናስነሳለን። አሜን። የሚነሳው ትውልድ ከተፈጥሮ ህግ ይንቀሳቀሳል። አሜን። ውጭ በሆነ ኃይል ይንቀሳቀሳል። አሜን። እስቲ አንድ ሰው ጮሆ አሜን። አሜን። ይሄንን ፕሮግራም በዓለም ላይ የሚከታተሉ ሰዎች በጌታ በኢየሱስ ክርስቶስም እናገራለሁ፣ ከዚህ ቀን ጀምሮ የታምራት ሰዎች በኢትዮጵያ ላይ ይነሳሉ። በእናንተ ላይ ተነብያለሁ። ይህንን ፕሮግራም ለምትከታተሉ ሁሉ የእግዚአብሔር ክብር በእናንተ ላይ ይሆናል። የማይታወቁ ሰዎች የእግዚአብሔርን ኃይል እያስከበሩ ይነሳሉ። እግዚአብሔር የኃይል አምላክ ነው። እግዚአብሔር የታምራት አምላክ ነው። እግዚአብሔር የክብር አምላክ ነው።